ሰላም የተዋደው ልጆች እንደምን ከረማችሁ? ዛሬ እንግዲህ በምስሉ ላይ እንደምትመለከቱት ወደ አንዲት ቤተክርስቲያን ገጠር ወዳለች ቤተክርስቲያን እየተጓዝን ያለ ነው። ከዚህ በፊት እንደነገርናችሁ በማስታወቂያም በልዩ ልዩ በፌስቡክም በዩቲዩብም እንደተመለከታችሁት ላፍቶ አጂ ቅዱስ እግዚአብሔር አብ ቤተክርስቲያን የሚባል በሆለታ ከተማ ከሆለታ ከተማ የተወሰነ ኪሎ ሜትር ወደ ውስጥ ገባ ብላ ወደ ገጠሪቱ ከተማ በመድኃኔዓለም ቤተክርስቲያን በታች ያለ ቤተክርስቲያን ችግር ላይ እንደነበረና ብዙ መሟላት ያለባቸው ነገሮች እንዳሉ ወደ እናንተ አድርሰን ነበር። እነዛ ነገሮች የተመለከቱ ደጋግ ኦርቶዶክስ ተዋህዶ ልጆች እህቶቻችን ገንዘብ በመላክ እንዲሁም በአካውንቱ በማስገባት እንዲሁም ደግሞ መንበሩን የመሳሰሉትን ንዋያተ ቅዱሳት አሰርተውልን ይዘን እየሄድን ነው እየተጓዝን ያለ ነው ማለት ነው። ወደ ቤተ ክርስቲያኑ እየተቃረብን ነው። ወደ ላፍቶ ዋጂ ቅዱስ እግዚአብሔር አብ ቤተ ክርስቲያን እየቀረብን ነው ማለት ነው። እዛ ከደረስን በኋላ ሁሉንም ንዋያተ ቅዱሳት እናስገባለን። ሌሎችም የሚቀሩት ነገሮች አሉ። እዛ ደርሰን ለቤተ ክርስቲያኑ የሚያስፈልገውን ንዋያተ ቅዱሳት ሁሉ አሁን ይዘን እየሄድን ያለነውን እንሰጣለን ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም ከወዲሁ በትህትና እንጠይቃለን ማለት ነው። ይህንን መርሃ ግብር ከተከታተላችሁ በኋላ ከኛ ምን ይጠበቃል፣ ምን ያስፈልጋል የሚለውንም እንመለከታለን። ሌላ የሚያስፈልጉ ለዚህ ቤተክርስቲያን የሚያስፈልጉ ብዙ ነገሮች አሉ ማለት ነው። እንደምትመለከቱት በገጠሪቱ ክፍለ ከተማ ነው ያለው ማለት ነው። ገጠሪቱ አካባቢ ላይ ነው ያለው። እንደምትመለከቱት ወደ ገጠር ውስጥ ያለች ቤተክርስቲያን ነች። ገጠር ውስጥ እንደመሆኗ መጠን ደግሞ ብዙ መሰረታዊ ለቤተክርስቲያን የሚያስፈልጉ ዋና ዋና መሰረታዊ የሚባሉ ነገሮች ያስፈልጓታል። እህት ወንድሞቻችን የተወሰነውን ችለውልናል። አሁንም የሚቀሩ ነገሮች አሉ። እስከ መርሃ ግብሩ ፍጻሜ ድረስ ከተከታተላችሁ የሚያስፈልገውን አቅማችሁ የቻለውን ነገር ታደርጋላችሁ ማለት ነው። አሁን ወደ ቤተክርስቲያኑ ለመድረስ ትንሽ ኪሎ ሜትር ነው የቀረን። አለፍ አለፍ እያልኩ ነው ቪዲዮን እያሳያችሁ ያለሁት። ቦታው ምን ያህል ርቀት እንዳለውና እንደዚሁም ደግሞ ምን ያህል ገጠሪቱ ክፍል ውስጥ እንዳለ እንድታውቁት ነው ይህንን መንገድ እየቀረስኩላችሁ ያለሁት። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አሁን በዚህ ጋር እንታጠፍና ቀጥታ ወደ ቤተክርስቲያኑ ነው ማለት ነው የምንደርሰው። ከዚህ በኋላ ያለውን እየዘመርን አብረን እንጓዛለን። እንደምትመለከቱት አሁን ላፍቶ ዋጂ ቅዱስ እግዚአብሔር አብ ቤተክርስቲያን ደርሰናል። ይኸው መንበሩንም ንዋያተ ቅዱሳቱንም አቅርበን ወደ ውስጥ እየገባ ነው ያለው። አሁን ውስጠኛውን ክፍል ስንመለከት ቅድስት ወደሚባለው ከመቅደስ ውጭ ያለው ወደ ቅኔ ማህሌቱ ገብተናል ማለት ነው። ይህ ቤተክርስቲያን እንግዲህ መጀመሪያ እንዲህ አልነበረም፣ ግድግዳውም እንደዚህ አልነበረም። እናንተ በላካችሁት ሰላም የምትባለ እህታችን ከሆለታ በላከችው ብር ይኸው ግድግዳው ቀለም ተቀብቷል። ነገር ግን ኮርኒስ የለውም። አሁንም እንደምትመለከቱት ይህንን የተመለከታችሁ የተዋህዶ ልጆች የእናንተ ቤት ኮርኒስ ኖሮት የእግዚአብሔር ቤት ግን ኮርኒስ ሲያጣ ያሳዝናል እና ሁላችሁም እንድታስቡበት። ይህ እንግዲህ በአረንጓዴ ቢጫ ቀይ ያለችው መጀመሪያ ታቦተ ሕጉ የነበረበት
ታቦተ እግዚአብሔር አብ የነበረበት መንበር ነው መጀመሪያ የነበረው ነው ማለት ነው። እሱን ቀይረን አሁን ያኛው እየገባን ያለው ከስር እንደምትመለከቱት ያው ምንጣፍ የሚባል ነገር የለውም። ዝም ብሎ የተቀመጠ ነገር ነው ያለው። አዋራ በጣም አለው ማለት ነው ምንጣፍ ስለሌለው ቤተክርስቲያኑ። ኮርኒሱንና ምንጣፉን ሁላችሁም እንድታስቡበት የውስጡን የመቅደሱንና የቅኔ ማህሌቱን ግርግዳውን ቀለምም ቢሆን አሁን ብር ልካችሁልን ነው ማለት ነው። ይህንን ያስቀባ ነው ከላይም ከስርም ውስጥም ያለው የተቀባ ነው ማለት ነው። ስለዚህ አሁን እንግዲህ ያለው መንበሩን እና የመሳሰሉትን ወንድሞቻችን ወደ ውስጥ ያስገባሉ ማለት ነው። አሁን መንበሩ ከዛ ሰርተን ያመጣ ነው። ያኛው ተቀይረው ይኸው እንደምትመለከት ወንድሞቻችን ከላይና ከታች በሁለት እንትን ያለ ነው። ይሄኛውን የመጀመሪያውን እያስገቡልን ነው ማለት ነው። እሱን ካስገቡልን በኋላ እንግዲህ ከውጭ ነው አሁን ወደ ውስጥ እየገባን ያለ ነው። መንበሩን እያስገቡ ነው። ሌሎች ንዋያተ ቅዱሳትም አሉ፣ ልብሰ ተክህኖ፣ መስቀሎች ምናምን እና እነዛን የመሳሰሉትን ደግሞ በኋላ ስናስረክብ ታያላችሁ። ሙሉ ለሙሉ በቪዲዮ ማብራሪያ ይኖረዋል። አሁን የእስረኛውን አስገብተው ይሄ ደግሞ ከላይ መንበሩ ላይ የሚቀመጥ ነው ማለት ነው። ያቺ በፊት የነበረችው አረንጓዴ ቢጫ ቅድም ያያችኋት ትንሿን መንበር አውጥተን አንድ እህታችን ከስዊዘርላንድ የሚገኙ አራት እህቶቻችን አዋጥተው በላኩልን ብር 40,000 ብር ይሆናል ይህ መንበር የተሰራበት ማለት ነው። ያንን መንበር ለዚህ ቤተክርስቲያን እያስገባን ነው። ታዲያ እህት ወንድሞቻችን ይህንን ያህል ካደረጉ እኔና እናንተስ ምንድን ነው ማድረግ ያለብን? የእግዚአብሔር ቤት ኮርኒስ አጥቶ መንበሩ ላይ ከላይ ከፀሐይ ከላይ ቀጥታ አዋራ እየገባበት መቀመጥ መቻል አለበት ወይ? ኮርኒስ ማልበስ የለብንም ወይ? እንደምትመለከቱ ቅድም እንዳያችሁ ጣራው ባዶ ነው፣ ምንጣፍ የለውም። እንደዚሁም ደግሞ ስፒከሮች የመሳሰሉት ነገሮች ዛሬ ተገዝተው ገብተዋል። ነገር ግን አምፕሊፋየር የለውም፣ እሱንም መጠቀም አይችሉም ማለት ነው። ስለዚህ ሁላችሁም የበኩላችሁን ማድረግ ይኖርባችኋል። ይህንን ያደረጉ እህቶች ወንድሞቻችንን ስም ዝርዝራቸውን እንጠራለን ማለት ነው። እናንተ ምስሉን እየተመለከታችሁ መጀመሪያ እንግዲህ ስዊዘርላንድ የሚገኙ እህት ወንድሞቻችን አራት ናቸው፣ እህቶቻችን ማለት ነው። ኤደን ወይም አስካለ ማርያም የተባለች እህታችን 13,600 ብር፣ እንደዚሁም መዓዛ ወይም ደግሞ ጽጌ ህይወት የተባለች 6,800 ብር፣ እጅጋየው ወይም ደግሞ ወለተ ማርያም የተባለች እህታችን 3,500 ብር፣ እንደዚሁም ደግሞ ጽጌ ማርያም የተባለች እህታችን 61,400 ብር አውጥተው በድምሩ 85,300 ብር ልከውልናል ማለት ነው። በዚህ ብር የተገዙ ንዋያተ ቅዱሳት አሉ። የታቦት መንበሩ ተገዝቷል። ልብሰ ተክህኖ፣ የዕጣን ማጠኛ ጽና፣ ታምረ ኢየሱስ፣ የሰዓታት መጽሐፍ፣ ታምረ ማርያም፣ ድርሳነ ሚካኤል፣ ቅዱስ ወንጌል፣ መዝሙረ ዳዊት፣ የብረት መጾር መስቀል፣ የእንጨት መጾር መስቀል፣ የእጅ መስቀል፣ የብረት አትሮኖስ፣ እነዚህ በእነዚህ እህቶቻችን በላኩት ብር ተልኳል ማለት ነው፣ ተገዝቷል ማለት ነው። ስለዚህ እንግዲህ ሁለተኛ ደረጃ ላይ ደግሞ ዓለም ፀሐይ ታምሮ የተባለች እህታችን ከዱባይ 9,300 ብር ልካልናለች ማለት ነው። በዚህ እሷ በላከችው ብር ደግሞ ሆርን ስፒከር ጣራ ላይ እንትን የሚባለው እንደዚሁም ደግሞ የግድግዳ ስፒከር ተገዝቷል። ማይክራፎን እስከነ መነጋገሪያ ማለት ነው እሷ ተገዝታለች። ከነዚህ ነገሮች ላይ እሷ በላከችው በ9,300 ብር ይህ ተገዝቷል ማለት ነው። ሶስተኛ ላይ ደግሞ ሰላም የተባለች እህታችን ከሆለታ ከዚሁ ከሆለታ 2,000 ብር ልካልናለች። እሷ በላከችልን ደግሞ ቀለም፣ ጅብሰም እንደዚሁም ደግሞ ኮላ ማጣበቂያውን ገዝተንበታል ማለት ነው። በዚህ በ2,000 ብሩ አሁን ግድግዳው እና መቅደሱ ተቀብቶ የምታዩት እህታችን በላከችው ብር ነው ማለት ነው። እንደዚሁም ደግሞ ጽጌረዳ መራዊ የተባለች እህታችን ከጀርመን በቤተ ክርስቲያኑ አካውንት 3,000 ብር አስገብታለች ማለት ነው። ሌሎች ስማቸው እንዲጠቀስ የማይፈልጉ እህት ወንድሞቻችንም እንደዚሁ በደብሩ አካውንት ብዙ ብሮችን አስገብተዋል። እነሱንም እግዚአብሔር አምላክ ባሉበት ያወጡትን ይተካላቸው እንላለን። አሁን እንግዲህ ምስሉ ላይ የምትመለከቱት አባታችን ከኛ ጋር የመጡት ቀሲስ ጋሻው ያመጣናቸውን ንዋያተ ቅዱሳትን ልብሰ ተክህኖውን፣ ጽናውን፣ አሁን ቅድም የጠቀስንላችሁን የተገዙትን መስቀሎቹን እንዳለ ለደብሩ ዋና ጸሐፊ እያስረከቡ ነው ማለት ነው። የደብሩ ዋና ጸሐፊም ይኸው እንደምታዩት ወረቀት ላይ እየጻፉ ንዋያተ ቅዱሳቱን እየተረከቡ ይገኛሉ ማለት ነው። ቪዲዮ ስለጠፋብኝ ነው እንጂ ከዚህ በኋላ ያለው ላይ ቀሲስ ጋሻው በደንብ አድርገው ማብራሪያ ሰጥተው ነበረ። ነገር ግን እንዳጋጣሚ ሆኖ ቪዲዮ አልከፍት ብሎኝ ነው ማለት ነው። ስለዚህ ይህንን ንዋያተ ቅዱሳት እንዳለ አባታችን ለዋናው ጸሐፊ እያስረከቡ ነው እንደምትመለከቱት ማለት ነው። እንደዚሁም ደግሞ ክርስትና ስማችን ይነገርልን ብላችሁ እየሰጣችሁኝ ከዚሁ ጋር ንዋያተ ቅዱሳቱን ካቀረቡ ጋር የሁላችሁም የክርስትና ስም እንዳለ ነገ ማለትም ዛሬ ቅዳሜ ነው፣ እሁድ ዕለት በሚደረገው ስርዓተ ቅዳሴ ላይ የሁላችሁም ክርስትና ስም እንዲጠራ በወረቀት ጽፈን ሰጥተናል። ያን ቪዲዮ በመጥፋቱ በጣም ይቅርታ እያልኩኝ እንግዲህ ሳይታሰብ ነው ቪዲዮ የጠፋው። ቀሲስ ጋሻው
ደብሩ አገልጋይ ዲያቆን የተጻፈውን የክርስትና ስም በአደራ ሰጥተዋል ማለት ነው። እሳቸውም ባሉበት ደብር ሁሉ በዚህ በክርስትና ስማቸው ክርስትና ስማችሁ እንደሚጸልዩላችሁ እንትን ተናግረው ነበረ። እንግዲህ ቪዲዮ ስለጠፋ አሁንም በጣም ይቅርታ። ስለዚህ ያለው ነገር ይህንን ይመስላል። የክርስትና ስማችሁ ሙሉ ለሙሉ ተጽፎ ገብቷል። ማማን ነው የሚለውን አስፈላጊ ከሆነ ወደ መጨረሻ ላይ አቀርብላችኋለሁ። የተገዙት ንዋያተ ቅዱሳት እንዳለ መንበሩንም ጨምሮ እንትን ብሏል ማለት ነው። ግድግዳውም እንደምትመለከቱ ተቀብቷል። ሆርኑም ስፒከሩም እንደዚሁ ገብቷል። መንበሮቹም መጽሐፍታቱም እንዳለ በእንደዚሁ መልኩ ገብተዋል ማለት ነው። እንግዲህ ይሄ አባታችን አስረክበው ከጨረሱ በኋላ ያለው መርሃ ግብር በአካባቢ ያሉት አባቶች፣ የአገር ሽማግሌዎች ምርቃት ይመርቃሉ። እሱም የተወሰነው ቪዲዮ ጠፍቶ የተወሰነው ነው ያለው። እንደ አጋጣሚ ይህን ቪዲዮ ለማቀናበር ስል ነው እንደ አጋጣሚ የጠፋው። እሱንም በጣም ይቅርታላችኋለሁ። ነገር ግን የተወሰነ አንድ አባታችን ሲመርቁ ያለው ቪዲዮ አለ። እሳቸው ከመረቁ በኋላ አባታችን ከቀሲስ ጋሻው ጋር የመጡ አባታችን እንደዚሁ መርሃ ግብራችንን በጸሎት ዘግተውልን ነው ማለት ነው የመጣ ነው። እሱን ከነሱ አንደበት ትመለከታላችሁ። አሁን ግን ለደብሩ ጸሐፊ እያስረከቡ ነው ማለት ነው የሚገኙት። Ayen cimse, bayi hamde sukele, umman kenyang dua rah asyik nada dan bilangan satu jaga bateri, bateri asyik tergami wang kanada gaye, cara fungsua cime world kabate, hande muka aje entala, amma staran mo, dia baru mabar ni sendiri rah warna dadan jira umman kenyang dua, asyik tak kumasaran mato kotok kondu bisani, kerkar sih dia alati, mo Kristiana antan, kalau tu dia kena antan. Mana kanai kerjirate tu kerkar sada bengkak kerkar rayidani. Nukirkan kanam ada dah kalsi makam kafana amma nukirkan ini. Kanam ada dah timne kalsi suni semua baka olehkan. Aku bersama manusia sangkara tipsine ini. Ummat akhirnya tu ini umman ni ke ya cara fundura timne kakak ufi. Mana kanam berfak cura. Isan ini semua alif ingkar karre. Anjir amu barom sabudjan nukir netausa. Tapi nanti jaga amma semua. Dan wala tarikh jodoh kat lapani asyik saja ni ala ala dina sihir gani biar ke kita silap sani mana kan aku ni surah nutaran kan wani akan mati kasar nutaran itu sani ataru cara fundura nanu ke inyas buti kan buf cinta matu mabrat leh nufa kasa mal yang jera mutu ku bahvi ke jenah makan cawan sa kan aku cara fundura nusin cina mama gorsa Abuti kenyar raga negarat gurusa kerap bukan ni kerap fundura mana kena jajabe tuvi yule sempat tamari teh ni urmari ane gurusi ni sib sabah kene mana kena ini sana warrior kena tuntar tangkun akan mati kerap fundura atas war insidifi saataru amumar kerap fundura tokuma kenyar wajumsu kerum abratir akan mati kuno walitinu sabah sabah war ni kena jarabin tokutane Aka urtim sanufi, aka amanta ke inya egan nuwa atas Yesu, wani kunna magam macisa karafundura, tokuma balan uhuma, kanafu batamit tidas nujere, sinisi aku manutar tani, kena gati luftani wani kena gati tisina agal tu golatamu ainge. Lagari senai siska show, itu si dewa besar. Semakin lebih kristian dan nasrani dari alhewat yang semal. Kelihatan rezaman acin dengan yang terbaik kita budi yang mengetahui. Betulai jaga tu, kulkulat tu, dah kami sayu betul betul. Yang leh urat sab betam tenisnau. Rezim menaik tu melak tu masalah itu sayu yang luten. Anda sudah temulacu bersama kita sebab-sebab alih belakang kelacu hujan yang ada. Amala kau ikan bermes, sepi terger, sepi melek, asalan fon berikani ikan hujan semal. Makan ikan disoleh sebab-sebab ikan disoleh makan. Kadang belo datang kerana merasa sastamru, hidupa, syaitan terasa.
አንዳንዴ ቆንስ ሰዓት የሚልበት ምድረ በዳ እንደነበረ ይታወቃል። ዛሬ ግን ቦታው ቦታ ያደረጋቸው መልካም ሰዎች ስላሉበት ታላቁ አባታችን ፈጣሪያችን መጋቢያችን ካለመኖር ወደ መኖር አምጥቶ ፈጥሮ የሚገዛ የሚጠብቀን አምላካችን እግዚአብሔር አብን እዚህ ቦታ ላይ መጣታለሁ ብላችሁ ታውቁ መጥቶ እዚህ ቦታ ላይ ተተክሎ እዚህ በሚያስደስት ሁኔታ ሰገነት ቺክ የማራኪ በሆነ አይነት መልኩ እየተገለገለ ቦታው ነው። ይሄ ቦታ በመሆኑ ሰዎቹ ሰው ሆነዋል። ሰዎቹ ደግሞ ሰው በመሆናቸው በጣም ጠንካራ ሰዎች በመሆናቸው ቦታው አምሮ ተቀድሶ ተውቦ እናያለን። ለዚህ ነው እንግዲህ ዳዊት በመንፈስ ትንቢት አይቶ መካን ይቀድሶ ለሰብሰብ ይቀድሶ ለመካን ሰው የሚያደርገው ቦታ ነው። ቦታ ካለለ ሰው መሆን ስለማይችል ቦታን ደግሞ ቦታ የሚያደርገው ቦታ ብቻው ምንም ስለማያደርግ ሰው ነውና እጅግ በጣም ደስ የሚያሳይ ስራ ሰርታችኋል። በተለይ ደግሞ በዛሬው ዕለት ይዛችሁ የመጣችሁ ነዋይ ቅዱሳት ወጣቶች ወንድሞቻችን ምንም እንኳን በውጭ ሀገር ያሉት እናንተ መልእክት አስተላልፋችሁ አራት ወጣቶቻችን ከዛም በላይ ያሉ አሉ አካባቢኛ ያሉ አሉ ይሄንን ነዋይ ቅዱሳት ለዚህ ቤተክርስቲያን ያስፈልገዋል ብለው ይዛችሁ እንድትመጡ አሁን እነኛ መስጠት የባህሪ ነው ሰጥተዋል ጸልዩልን ዋጋ በረከት እናገኝ ብለው ግን በዚህ በመድከባችሁ በመውጣት በመውረዳችሁ ያሳሰባችሁ ባታሳስቡ ኖሮ እዛ ያሉት የዚህን ችግር ስለማያውቁ ይሄን ነገር ማግኘት አይቻልም ነበር። ይሄን ስታሳስቡ የነበራችሁ ወንድሞቻችን በቅዱስ እግዚአብሔር አብ ሰበካ ጉባኤ ቤተክርስቲያኑ ሰንበት ትምህርት ቤቱ በአጠቃላይ በዚህ ባካቢ ህዝብ ድባዊ ምስጋናችንን ማቅረብ እንፈልጋለን። ምክንያቱም እናንተ ጠንካሮች ናችሁ። ባትጠነክሩ ኖሮ የበለጠ ስራ መስራታችን ነገም ከነጎዲያ ብዙ ስራ እንደሚሰራ ሰፊ ተስፋ አለን። ምክንያቱም እዚህ አካባቢ ጠንካራ የሰበካ ጉባኤ አባላት የተማሩ እኛ ምናውቃቸው ታላላቅ ሰዎች ያሉበት ታላላቅ አባቶች ሽማግሌዎች ያሉበት ቦታ ትልቅ ቦታ ነው። እግዚአብሔር ይሄንን ቦታ ሲሰራ ያለ ምክንያት አይደለም። ሰዎችን አዝጋይቶ ነውና የሰራው። ይሄ ትልቅ ቦታ ነው። የሰንበት ትምህርት ቤት ወጣቶችን ማደራጀት ይጠበቃል። ሽማግሌዎችን በደረጃቸው ማደራጀት ይጠበቃል። መምከር ይጠበቃል። ሰንበቴ ማቋቋም ያስፈልጋል። በየደረጃው እናቶቻችን ወደዚህ እንዲመጡ ሁሉ በየደረጃው እየተሳበ ወደዚህ የሚመጣ ከሆነ ይሄ ቤተክርስቲያን ከተማ ላይ ካሉት ቤተክርስቲያን በምንም አይነት ሁኔታ አይተናነስም እንደውም ይበልጣል። ለወልመራ ወረዳ ወይም ለታላቁ ከተማችን 44 ከተማ እንጃ 2 ኪሎ ሜትር የማይርቅ ቦታ ላይ ስላለ መንቀሳቀስ ግን ያስፈልጋል። እኔ አሁንም ማስተላልፈው መልእክት እናቶ ለማ እናቶ ይፋ የተባሉ ታላላቅ ሰዎች የተማሩ ሰዎች በመካከላችሁ ስላሉ መምህርም እንዳሉ አስታውሳለሁኝ። እነሱን ይዛችሁ መንቀሳቀስ ያስፈልጋል። የሰንበት ትምህርት ቤት ወጣቶቹ በአግባቡ ማደራጀት ያስፈልጋል። በዚህ ዘመን ቤተክርስቲያናችንን እየጠበቁ የጀርባ አጥንት ሆኖ ያገለግሉ ያሉ የሰንበት ትምህርት ቤት ወጣቶች ናቸው። የሰንበት ትምህርት ቤት ወጣቶች ሲደረጃጁና ወደዚህ ሲመጡ ደግሞ ከመካከላቸው ዲያቆናት ይወጣሉ፣ መርጌታዎች ይወጣሉ፣ ቀሳውስት ይወጣሉ። የተለያየ ዘርፈ ብዙ የሆኑ በቤተክርስቲያናችን የሚገለገሉ አገልግሎት የሚያገለግሉ የሚወጡት ከሰንበት ትምህርት ቤት ወጣት ውስጥ ስለሆነ እሱን ማደረጃጀትና መደረጃጀት ያስፈልጋል። ይህ ሲደረግ ደግሞ በፍቅር በተተና ቤተክርስቲያንን ነገ ለኛ ለህይወታችን ተስፋ ይሰጣናል ብለን በማመን እንዲሆን ያስፈልጋልና አምላካችን እግዚአብሔር ሁላችሁንም ይባርካችሁ ሁላችሁንም ይቀድሳችሁ ዘመኑ ዘመነ ሰላም ዘመነ ምሕረት ዘመነ በረከት ያድርግልን። በርቱ፣ አይዟችሁ፣ ጠንክሩ። በፈተና ላይ የተመሰረተች ቤተክርስቲያን ስለሆነች እስከ ዘላለም ትቀጥናለች ታንሳለች እንጂ ጨርሳ የማትጠፋ ስለሆነ ድል የኛ ነው ምንጊዜም የክርስትና ስለሆነ በርቱ የሚል መልእክት አለኝ። ለብርሃነ ትንሣኤ ያደረሰ አምላክ በጤና በሕይወት ጠብቆ ለብርሃነ ዕርገቱ ያድርሰን። አምላካችን እግዚአብሔር በዓሉን ባለ ሰላም ባለ ፍስሐ ባለ ሐሴት ያድርግልን። መልእክት አለ ከሰበካ ጉባኤው ቅዱስ እግዚአብሔር አብ ግንቦት 13 ቀን በዚህ ቦታ ላይ በታላቅ ድምቀት ይከበራልና ሁላችሁም እንግዲህ እኛ ሰምተናል፣ ያልሰሙ ደግሞ እናሰማለን። አሁን እዚህ ብዙ ሰው አለ፣ ወደ 20 ሰው አለ።
ከሃያ የበለጠ ሰው ደሞን ይነግራል ከዛ ይበልጥ ይተላለፋል ማለት መልእክቱ ማለት ነውና እግዚአብሔር ለቀጠሮ በሰላም ያድርሰን በሰላም ያሳደረ አምላካችን በሰላም አውሎ በሰላም ያስመሽን አቡነ ዘበሰማያት አባታችን በሰማያት የምትኖር ስምህ ይቀደስ እንድስቱ ተጣጣሉ ስምህ ይደረግልን በመልእክቱ የለተ ጌራችን ስጠን ዛሬ በደላችን የሚፈረደልኛ አቤቱ ወደ ፈተና አታግባን ባደረጂ ዘንድስ ያንተናና አይሽ ጋራ ዘላለም ምቤታችን ቅድስት ድንግል ማርያም ነው በመላእክቱ በቅዱስ ገብርኤል ሰላም ዳሰላም ንሽናን ደባሰላም ንሽ ያሸናፊ እግዚአብሔር እናቱ ሰላም ተላንቺ በሰላም ሲቶች ይተላንቺ አንቺ ተባረክሽ የማይሰን ሽንፈሬ ተባረከ ረሰጋን የተበላሽ ሰውቶ ወዳስ ሲባልሽ ለወደ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ዘንድ ይቅርታና ምሕረት እንደምንልሽ አዲያታችንን እንደሚያስተሰር ለዘላለም እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ ግዚኦ መሐረነ ክርስቶስ ስለም በቤታችን ብሎ እንዲመረን በእንተ ግዝእትነ ማርያም መሐረነ ክርስቶስ በእንተ ግዝእትነ ማርያም መሐረነ ክርስቶስ የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ቸርነት የእግዚአብሔር መንፈስ ቅዱስ አንድነት አይለየን አይላችሁም አይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ መርሃ ግብራችን በእንደዚህ አይነት መልኩ ተጠናቋል ማለት ነው። ክርስትና ስማቹ የገባው ክርስትና ስማቹን አንድ ጊዜ አነብላችኋለሁ። እርግጠኛ እንድትሆኑ መግባቱን እየሰጠናቸው ለደብሮ እየሰጠነው አስካለ ማርያም ወለተ ኪዳን ነፍስ ይማር ጽጌ ህይወት ጽጌ ማርያም ወለተ ማርያም ጽጌ ማርያም ተስፋ ማርያም ጽጌ ማርያም ኃይለ ገብርኤል ወለተ ኪዳን ወለተ ጻድቃን ትርሲተ ወልድ ኃይለ ኢየሱስ ጽጌ ማርያም ናቸው ማለት ነው። ጽጌ ማርያሞች 3 ናቸው ወይ 3 ወይ 4 ናቸው እንደዛ ናቸው ጽጌ ማርያሞች ማለት ነው። ስለዚህ ይህ ክርስትና ስማቹ ለቤተክርስቲያኑ ገብቷል። ነገ በቅዳሴ ሰዓት ላይ ያሰቡ አባቶቻችን የሞተውን ነፍስ ይማር እያሉ ያሉትን ደግሞ በህይወት ጠብቅልን እያሉ ጸሎት ያደርጉላችኋል ማለት ነው። ስለዚህ ይህ ክርስትና ስማችሁ ገብቶላችኋል። ሌሎቻችሁ እንግዲህ አሁን ይህንን ቪዲዮ የተመለከታችሁ አሁንም ቤተክርስቲያኑ ብዙ ነገር ይቀረዋል። እንደምትመለከቱት ጣራው ባዶ ነው ያለው ማለት ነው። ስለዚህ ኮርኒስ ያስፈልገዋል። ኮርኒስ እችላለሁ ገዛለሁ የምትሉ ሰዎች ኮርኒስ፣ ምንጣፍና አምፕሊፋየር ለዚህ ቤተክርስቲያን ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች እኔ ማሟላት እችላለሁ፣ ወይም ደግሞ በግሩፕ የሆናችሁ ከበረከቱ የምትሳተፉ ሰዎች ከስር ባለው ስልክ ቁጥር ደውሉልኝ፣ እናወራለን። እንደዚሁም ደግሞ የደብሩን አካውንት ጽፍላችኋለሁ ማለት ነው። በዛ ቤተክርስቲያኑ መርዳት ትችላላችሁ። ምንጣፉ ይሆን እንደምትመለከቱት ምንም የለም ማለት ነው፣ መግቢያችን ላይ እንደተነጋገር ነው። ስለዚህ ይህንን ቤተክርስቲያን አሁንም ቢሆን በልዑል እግዚአብሔር አብ ስም እለምናችኋለሁ። አሁንም ቢሆን ለዚህ ቤተክርስቲያን የምትችሉትን የአቅማችሁን ሁሉ አድርጉ። አብዛኛውን ጊዜ ሴቶች እህቶቻችን እንጂ ወንዶች ሲሳተፉ አንመለከትም። ወንዶችም እባካችሁ በልዑል እግዚአብሔር አብ ስም ነው እየለመንኳችሁ ያለሁት። ስለ እግዚአብሔር አብ ብላችሁ እዚህ ቤተክርስቲያን ላይ የበኩላችሁን አስተዋጽኦ አድርጉ። ምንጣፍ ኮርኒስ እና አምፕሊፋየር ይቀራል። እርሱን ገዝታችሁ እንድትሰጡን በልዑል እግዚአብሔር ስም እንጠይቃለን ማለት ነው። በተጨማሪም ይህንን ሁሉ ስራ ስንሰራ ከጎኔ የነበሩ ቀሲስ ጋሻው መንበሩ ተጀምሮ እስኪያልቅ ድረስ እየሄዱ በመከታተል ስላገዙን፣ እንዲሁም ደግሞ ወጣት አበራ ኪዳኑ እንደዚሁ በሚያስፈልገው ነገር ሁሉ ቤተክርስቲያን ይህንን አድርግ ሲባል እየሄደ በማድረግ ይህንን ስራ ጀምረን እስክንጨርስ ድረስ እስክናስገባ ድረስ እንዲየተላለከ ቀሲስ ጋሻውም እንደዚሁ እየተባበሩን ይህንን መጨረሻ ስላደረስን እግዚአብሔር አምላክ በልዑል እግዚአብሔር ስም ምስጋና የማቅረብ እፈልጋለሁ። እንደዚሁም ደግሞ እግዚአብሔር አምላክ ድካማችሁን የነፍስ ዋጋ ያደርግላችሁ ማለት እፈልጋለሁ። ሌሎቻችሁም እንግዲህ መሳተፍ ይኖርባችኋል በዚህ ላይ ማለት ነው። መርሃ ግብራችን ይህንን ይመስል ነበረ። እየዘመርን እንደመጣን ይህንን የቤተክርስቲያን ንዋያተ ቅዱሳት ካስገባን በኋላ እንደዚሁ እየዘመርን ወደ ቤታችን በሰላም ተመልሰናል ማለት ነው። አብረን እየዘመርን ወደ ቤታችን እንሄዳለን። ሌሎቻችሁ ከስር ባለው ስልክ ቁጥር ደውሉልኝ፣ እንነጋገራለን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላም ያድርግልን። Oh, Zita, oh, Zita, oh.
Ya no me queda, ya no me queda, ya no me queda.